ሰላም እንዴት ናችሁ በዚህኛው ቪዲዮ ላይ ስለ ዲቫይዲንግ ዘ ጊቨን ኳንቲቲ ዘ ጊቨን የሚለውን እናያለን ከዚህ ፊት በነበረን ቪዲዮ ላይ ሬሾ ምን ማለት እንደሆነ ስናይ ነበረ ያው ስለ ሬሾ አንዳንድ ነገሮችን ስናይ ነበረ በዚህኛው ላይ ደግሞ ያው ሞር ምንድነው የሆነ የተሰጣችሁን ኳንቲቲ በሬሽ እንዴት ማካፈል እንደሚቻል ነው ማለት ነው የምናየው እና እዚህ ጋር ምሳሌዎች አሉ ከአንድ እስከ አምስት ምሳሌ ጥያቄዎች እስከ ስድስት ማለት ነው እና እነዚህን ካየን በኋላ ያው ኤክሰርሳይዝ ላይ ያሉትን ጥያቄዎች እናያለን ማለት ነው እና የሆነ የተሰጠንን ቁጥር በሬሾ እንዴት ማካፈል እንችላለን የሚለውን እናያለን እና የመጀመሪያውን ምሳሌ ስናይ ዲቫይድ ብር ስሪ አንድ ሬድ ዊዘሬሾ ስሪቱ ማለት ሶስት መቶ ብርን ሶስት መቶ ብር ለሬሾ ለሶስት ሬሾ ሁለት ሲካፈል ስንት ስንት እንደምናገኝ ወይም ደግሞ ምን ያክል ብር እንደምናገኝ ነው ማለት ነው የሚጠይቀው ሶስት መቶ ብርን ለሶስት ሬሾ ሁለት ስናካፍል ስንት ስንት ብር እናገኛለን የሚለውን እናገኝ እንሰራለን ማለት ነው እና እዚ ጋ የሆነ ቁጥርን ከሬሾ ጋር ማካፈል ሲባል እንዴት እንደሆነ ለምሳሌ በቀላሉ ለመረዳት እንበልና በሰባተኛ ክፍል ውስጥ ሀምሳ ተማሪዎች ቢኖሩ ከነዚህ ሀምሳ ተማሪዎች ውስጥ የወንዶቹ ቁጥር ሰላሳ ቢሆን የሴቶቹ ቁጥር ደግሞ የሴቶቹ ቁጥር ሀያ ቢሆን ማለት ነው አሁን ሰላሳ ሲደመር ሀያ ጠቅላላይ ተማሪ ቁጥር ሀምሳ ይሰጠናል አደለ እና ሬሽን ብንሰራውን የዚኛውን የወንዶች ቁጥር በዛ ክላስ ውስጥ ያሉትን የወንዶችን ቁጥር ለሴቶች ሬሽዮን ብንሰራ ስንት ነው የምናገኘው ሰላሳ ሬሽ ሀያን እንላለን አደለም ከዛ ይሄንን ደግሞ ሲምፕል ፋይ አድርገን ማስቀመጥ አለብን በመጨረሻው ማለት ሲምፕሊስት በሆነ ፎርም ነው ማስቀመጥ ያለብን ስለዚህ ሰላሳ 0 ሬሽ ወደ ሲምፕሊስት ፎርም ስትቀይሩ ስንት ነው የሚሆነው እዚህ ጋር ዜሮን በዜሮ ማጥፋት ትችላላችሁ ስንት ይሆናል ሶስት ሬሽ ሁለት ታገኛላችሁ ማለት ነው አያችሁ አሁን በአንድ ክላስ ውስጥ ሀምሳ ተማሪዎች አሉ እና እዚህ ጋር አሁን የወንዶችን ቁጥር አናቅም ማለት ሬሾ ቢሰጠን ሶስት ሬሾ ሁለት ተሰጥቶናል ጠቅላላ የተማሪ ቁጥር ሀምሳ ነው ያለው እና እዚህ ጋር ያለው ሬሾ ቦይቱ ገርል ሬሾ ቢሆን ቦይቱ ገርል ሬሾ ሶስት ሁለተኛ ቢሆን የወንዶቹ ቁጥር ምን ያክል ነው የሴቶቹ ቁጥር ምን ያክል ነው ተብለን ስንጠየቅ ምንድነው የምናደረገው እንዴ ነው የምንሰራው ጠቅላላውን የተማሪ ቁጥር ሀምሳን ለስንት እናካፍላለን ማለት ነው ለሶስት ሬሾ ሁለት በማካፈል ነው ማለት ነው የምንሰራው ለሶስት ሬሾ ሁለት በማካፈል እንሰራለን ስለዚህ ሀምሳን ለሶስት ሬሾ ሁለት በምናካፍልበት ጊዜ ምንድ ነው የሚሆነው ይሄንን መጀመሪያ ሶስት ሬሾ ሁለትን ወደ ሰጠን ቁጥር ነው ማለት ነው የምንመጣው መልሳችን ምንድን ነው የሚሆነው ሶስት ሬሾን ሁለት የሰጠን የመጀመሪያ ቁጥር ያ ማለት ሰላሳ ሬሾ ሀያ ያልነው ቁጥር ማለት ነው ወደዚህ ቁጥር ነው የምንመጣው ወይም ይህንን ቁጥር ነው ማለት ነው የምናገኘው ሃምሳን ለሶስት ሬሾ ሁለት ስናካፍል ሶስት ሬሾ ሁለትን ወደ ሰጠን ወደ መጀመሪያው ቁጥር ነው ማለት ነው የምንሄደው ስለዚህ ሶስት ሬሾ ሁለትን ከዚኛው ከሶስት ሬሾ ሁለት ተነስተን ይህንን ቁጥር ለማግኘት ምንድነው ማድረግ ያለብን ምን በማድረግ ነው የምንሰራው ሶስትን ከሆነ ቁጥር ጋር ስናበዛ ነውን ሰላሳን የምናገኘው ማ ሶስትን ከሆነ ቁጥር ጋር ስናበዛ ነው ሰላሳ የምናገኘው ሁለትንም ከሆነ ቁጥር ጋር ሲባዛ ነው ማለት ነው ሀያን የሚሰጠን ምክንያቱም መጀመሪያ ላይ ሰላሳ ሲደመር ሀያ አደለ ሀምሳ ይሰጠን ስለዚህ ሰላሳ ሲደመር ሀያ ነበር ሀምሳ የሚሰጠን ሰላሳ ሲደመር ሀያ ነው ሀምሳ የሚሰጠን ስለዚህ ምንድን ነው የሚሆነው እዚህ ጋር ሶስትን ከሆነ ቁጥር ጋር ማለት ሰላሳን እንዲሰጠን ከሆነ ቁጥር ጋር ይባዛል ያንን ቁጥር አናቀውም ለምሳሌ ኤክስ ብንል ስኤክስ ሲደመር እንደገና ሁለትንም ከሆነ ቁጥር ጋር ስናበዛ ነው ማለት ከሶስት ጋር ከበዛነው ቁጥር ጋር ስናበዛ ነው ሀያን የሚሰጠን ሁለት ኤክስ ይሆናል ማለት ነው ሶስት ኤክስ ሲደመር ሁለት ኤክስ ስንት ይሰጠናል ጠቅላላ ሀምሳ እናገኛለን ማለት ነው እና ሶስት ኤክስ ሲደመር ሁለት ኤክስ ደግሞ ስንት ነው የሚሆነው አምስት ኤክስ እናገኛለን አምስት ኤክስ እኩል ይሆናል ሀምሳ ይሆናል ማለት ነው ስለዚህ የኤክስ ዋጋ ስንት ነው የሚሆነው ሁለቱንም በኩል በአምስት በአምስት እናካፍላለን ሶ ኤክስ ስንት ይሆናል አስር እናገኛለን ማለት ነው ስለዚህ ስሪ ኤክስ ሲባል እዚህ ጋር ኤክስ አስር ካገኘን ስሪ ኤክስ ማለት ስንት ነው ስሪ ኤክስ ማለት ሶስት ሲባዛ በአስር ይሆናል ማለት ነው ሰላሳ እናገኛለን ሁለት ኤክስ ማለት ደግሞ እዚህ ጋር ያለው ሁለት ኤክስ ማለት ደግሞ ሁለት ሲባዛ በአስር የኤክስ ዋጋ አስር ስለሆነ ማለት ነው ስንት ይሆናል ሀያ ይሆናል ማለት ነው አያቸውን ሀምሳን ለሶስት ሬሾ ሁለት ስናካፍል ስንት አገኘን? ሰላሳ እና ሀያን ማለት ነው ወደ መጀመሪያው ሶስት ሬሾ ሁለትን ወደሰጠን ሰጠን ወደ መጀመሪያው ቁጥር ተመልሰን እንሄዳለን ማለት ነው ስለዚህ እንደዚህ ለመስራት ምንድን ነው የምናደርገው ሶስት ሬሾ ሁለት ሲባል ሶስት ሬሾ ሁለት ሲባል ምንድን ነው የምናደርገው የሀምሳን ክፍል ለማግኘት ማለት የሀምሳን ክፍል ለማግኘት ስሪ ኤክስ ብለን ነው የምንሰራው ማለት አሁን ሃምሳን ወደ ሁለት ሶስት ሬሾ ሁለት ከተባለ ወደ ሁለት ቦታ እንድናካፍል ነው የተጠየቅ ነው ማለት ነው ስለዚህ ያ ሀምሳን አካፍለን የምናገኘው አንደኛው ፓርት ስሪ ኤክስ ነው ማለት ነው ሶስት ከሆነ ቁጥር ጋር ሲባዛ የሚሰጠን ቁጥር ነው የሚሆነው ሶስት ሲደመር ሁለት ሳይሆን ሶስት ከሆነ ቁጥር ጋር ተባስቶ የሚሰጠን ቁጥር ነው የሚሆነው የሀምሳ ክፍል ማለት ነው ሁለተኛ ቁጥር ደግሞ እንደገና እዚ ጋር ሶስት ሬሾ ሁለት ስላለ ምን ይሆናል ሁለት ሲባዛ ሁለት ሲባዛ የሆነ ቁጥር ማለት ነው ሁለት ሲባዛ ከሆነ ቁጥር ጋር ማለት ሶስትን ካበዛ ነው ቁጥር ጋር ሲባዛ ነው ሀምሳን የሚሰጠን ማለት ነው ማለት የሀምሳ ክፍል የሚሆነው ሁለትን ከሆነ ቁጥር ጋር ስናበዛ ነው ስለዚህ ሁለት ኤክስ ብለን ነው ማለት ነው የምንሰራው እና እንደዚህ ከሰራን በኋላ የኤክስን ዋጋ እናገኛለን ያንን ሶስትንም ሁለትንም ያበዛውን የጋራ የሆነ ቁጥር ኤክስን እናገኛለን ከዛ በኋላ የአምሳን ክፍሎች ለማግኘት ምንድነው ነው የምናደርገው ይህንን ያገኘነውን ኤክስ አንደኛ ስሬ ኤክስ ስላለን መጀመሪያ ላይ ስሬ ኤክስን እናገኛለን እንደገና እዚህ ጋር ስንሰራ ቱ ኤክስ ስላለን በኤክስ ቦታ ሁለትም አስርን በመተካት የሁለተኛውን የአምሳን ክፍል እናገኛለን ማለት ነው ስለዚህ ወደ ሰላሳ እና ወደ ሀያ እናከፋፍላለን ልክ በዚሁ መሰረት አሁን ሶስት መቶን በሶስት ሬሾ ሁለት አካፍሉ ስንል ሲባል ምንድነው ሶስት መቶን ተደምረው ተደምረው ወደሚሰጡ ቁጥሮችን እንድንከፋፍል ነው ማለት ነው የተጠየቅ ነው ሶስት መቶን ተደምረው ወደሚሰጡን ቁጥሮች ነው እንድንከፋፍል የተጠየቅ ነው ማለት ነው ስለዚህ ምንድን ነው ፓርቶቹን ነው የምናገኘው አደለ ፓርቶች ነው የሶስት መቶን ክፍሎች ነው የምናገኘው ሁለት ቁጥሮችን ተደምረው ሶስት መቶን የሚሰጡ ተደምረው ሶስት መቶን የሚሰጡ ሁለት ቁጥሮችን ነው የምናገኘው ማለት ነው ስለዚህ በሶስት ሬሾ ሁለት ስናካፍል ምን ይሆናል ማለት ነው ምን ይሆናል የመጀመሪያው ፓርት የመጀመሪያው ፓርት የዚኛው የሶስት መቶ የመጀመሪያው ክፍል ስ ኤክስ ነው የሚሆነው ወይም ኤክስ ማለት የሆነ አናውን ነንበር ነው ስለዚህ የፈለግነውን ሌተር መጠቀም እንችላለን ኤ ማለት እንችላለን ለምሳሌ ስ ኤ ነው ማለት ነው የሶስት መቶ የመጀመሪያው ክፍል ስ ኤ ነው ከዛ ፕላስ ፕላስ ሁለተኛው ቁጥር ደግሞ ሁለተኛው ፓርት ተደምሮ ተደምረው ሶስት መቶን ከሚሰጡ ቁጥሮች ውስጥ ሁለተኛው ቁጥር ስንት ነው የሚሆነው ሁለት ኤክስ ማለት ነው ወይም ሁለት ኤ እዚህ ጋር ኤ ስላለን ያው እዚህ ጋርም ኤ ነው ማለት ነው የምንለው ከዛ እኩል ይሆናል ስንት ይሆናል ሶስት መቶ እናገኛለን ሶስት መቶ እናገኛለን ሶስት መቶ ይሆናል እዚህ ጋር ስሪ ኤ ፕላስ ቱ ኤ ስንት ነው የሚሆነው አምስት ኤ እናገኛለን እኩል ይሆናል ሶስት መቶ ይሆናል ማለት ነው ስለዚህ ኤ ለማግኘት ሁለቱንም በኩል በአምስት በአምስት እናካፍላለን በአምስት በአምስት እናካፍል ስንት ነው የሚሆነው ይሄኛው አንድ ይሆንና ኤ ብቻ ይቀራል ኤ እኩል ይሆናል ሶስት መቶ ሲካፈል ለአምስት ስልሳ ይሆናል ማለት ነው ስልሳ እናገኛለን ስለዚህ አሁን አልጨረስን መልሳችን አላለቀም ወደ ሁለት ቁጥሮች እንድናካፍል ነው የጠየቅ ነው ሁለት ቁጥሮችን እንድናገኝ ነው ስለዚህ ኤ ስልሳ ካገኘን የመጀመሪያው ፓርት ዘፈረስት ፓርት ስሪ ኤክስ ወይም ስሪ ያልነውን ፓርት እናገኛለን ስሪ ኤ ሶስት ሲባዛ በስልሳ ማለት ነው ስንት ይሆናል መቶ ሰማኒያ እናገኛለን ሁለተኛው ደግሞ ቱ ኤ ያልነው ሰከንድ ፓርቱ ቱ ኤ ነው ስለዚህ ሁለት ሲባዛ ስልሳ ሲሆን ነው የምናገኘው ሁለት ሲባዛ በ ማለት ነው ስንት ይሆናል ሀያ እናገኛለን ማለት ነው አያቾ አሁን ሶስት መቶን ወደ ሁለት ቁጥሮች ማለት ተደምረው ሶስት መቶን ወደሚሰጡ ወደ ሁለት ቁጥሮች ከፋፈል ነው ወደ መቶ 180 እና 120 እናገኛለን ማለት ነው እና እዚህ ጋር ሬሽዮ ራሱ ይሄኛው 180 ቱ ሀያ ሲሆን ነው እዚህ ጋር ሁለተኛ ነው የሚሰጣችሁ 120 ወደ መጀመሪያው ሶስት ሬሾ ሁለትን ወደ ሰጣችሁ ወደ መጀመሪያው ቁጥር ነው የምትመጡት ወይም መልሳችሁ የሚሆነው ያ ቁጥር ነው ማለት ነው መጀመሪያ ላይ የነበረው ቁጥር ነው የሚሆነው እንደዚህ ሲሰሩ ስለዚህ ሁሌ እንደዚህ እንድታካፍሉ ሲሰጣችሁ ምንድነው የምታረጉት ሶስት ሬሾ ሁለት ወይም የተለያየ ሬሾ ሊሰጣችሁ ይችላል ግን ያንን ሬሾ ከሆነ ቁጥር ጋር ማብዛት ይጠበቅባቸዋል ቁጥሩን ስለማታቁ የፈለጋችሁ ተለተር መጠቀም ትችላላችሁ ከዛ በመደመር ትሰራላችሁ ማለት ነው ልክ እዚህ ባለው መሰረት እሺ ሁለተኛ ላይ ያለውን ስናይ ሁለተኛ ላይ ዘሬሽ ቱ ነምበሪዝ ን ሬሾ ስሪ የሁለት ቁጥሮች የሁለት ቁጥሮች ሬሾ ሰባት ሶስት ነው ዜርሰሚስ ፊፍቲ ድምራቸው ደግሞ ሀምሳ ነው ዘን ፋይንድ ቱ ነምበርስ ያው ሀሳቡ እዚህ ከላይ እንደነበረው ነው ምንም ልዩነት የለውም ምክንያቱም እዚህ ከላይ ያለው ቁጥር ራሱ ያው ሬሾ ሶስት ሁለተኛ ነው ያ ማለት የሁለቱ ቁጥሮች ሬሾ ሶስት ሬሾ ሁለት ነው ማለት ነው ሁለት ቁጥር ማለት ሁለት ቁጥሮች ማለት መቶ ሰማኒያ መቶ ሀያ ብለን ያገኘ ናቸው ቁጥሮች ሬሾቸው ሶስት ሁለተኛ ነው ሲቃለል ማለት ነው ሲቃለል ሶስት ሁለተኛ ነው ድምራቸው ደግሞ ሶስት መቶ ነው ልክ እዚህ ጋር እንደሰራ ነው ነው እና እዚህ ጋር ጥያቄው ሁለት ቁጥሮች አሉ ሁለቱን ቁጥሮች አናቃቸውም ለምሳሌ ኤና ቢ እንበል ኤ ሬሾ ቢ ማለት ኤ ሬሾ ቢ ማለት ስንት ነው ሬሾ ሰባት ሬሾ ሶስት ይሰጠናል ማለት ነው ከዛ ድምራቸው ደግሞ ኤ ፕላስ ቢ ስናደረግ ድምራቸው ስንት ነው የሚሰጠን ሀምሳ እናገኛለን ዘን እነዚህ ሁለቱ ቁጥሮች ስንት ናቸው የሚል ጥያቄ ን ያለው ስለዚህ እነዚህ ሁለቱ ቁጥሮች ተደምረው ይህንን የሚሰጡ ከሆነ ሬሾቸው ደግሞ ሰባትና ሰባት ሬሾ ሶስት ከሆነ እንዴት ነው የምንሰራው እነዚህ ሁለቱ ቁጥሮች የሀምሳ ፓርት ናቸው አይደለ የሀምሳ ክፍል ናቸው ወይም ተደምረው ሀምሳን የሚሰጡ ቁጥሮች ናቸው ተደምረው ሀምሳን የሚሰጡ ቁጥሮች ናቸው ሬሾ ደግሞ ይሄ ነው ስለዚህ ምንድነው ምን እናደርገው ይሄንን ሬሾ ከሆነ ቁጥር ጋር ማብዛት ነው ያለብን ማለት ሰባትን ከሆነ ቁጥር ጋር ለምሳሌ ከኤክስ ጋር እናበዛለን ሲደመር ሶስትን እንደገና ከዛው ከኤክስ ጋር በማብዛት ነው የምናገኘው ሶስት ኤክስ እኩል ይሆናል ተደምሮ ስንት ይሰጣል ማለት ነው ሀምሳ ስለዚህ ኤ ማለት እዚህ ጋር የመጀመሪያ ቁጥር ኤ ማለት እዚ ጋር ኤ ሬሾ ቢ ስንል ሰባት ሬሾ ሶስት አደል ያል ነው የመጀመሪያ ቁጥር ያው ሲቃለል ሰባት ነው የሚሰጠው ኤ ማለት የመጀመሪያ ቁጥር ሲቃለል ሰባት ቢ ማለት ሁለተኛው ቁጥር ሲቃለል ሶስት ነው ማለት ነው የሚሰጠው ስለዚህ ኤ ፕላስ ቢ ስንል ደግሞ ምንድ ነው የሚሆነው ሰባት ኤክስ ሰባት ከሆነ ቁጥር ጋር ተባስቶ ነው ኤን የሚሰጠን ማለት ነው እንደገና ቢ ማለትም ቢ ማለት ያው ሁለተኛው ቁጥር አይደለም ስለዚህ ሶስት ከሆነ ቁጥር ጋር ተባስቶ ነው ያ ማለት ሁለቱንም የሚያበዙ ቁጥሮች ተመሳሳይ ናቸው ስለዚህ ሰባት ኤክስ ሲደመር ሶስት ኤክስ ይሆናል እኩል ይሆናል ሀምሳ ይሆናል ማለት ነው ሰባት ኤክስ ሲደመር ሶስት ኤክስ ስንት ነው አስር ኤክስ ይሆናል እኩል ይሆናል ሀምሳ እናገኛለን ኤክስ ለማግኘት ስንት ነው የሚሆነው ኦቨር አስር ኦቨር አስር ይሆናል ከዛ ኤክስ እኩል ይሆናል ሀምሳ ሲካፈል አስር አምስት ይሆናል ማለት ነው ኤክስ አምስት አገኛል ስለዚህ የተጠየቅ ነው ቁጥሮች ሁለት ቁጥሮች እነማን ናቸው ኤክስ አምስት ካገኘ ይሄኛውን ሰባት ኤክስን ሶልቭ እናደርጋለን ሰባት ኤክስ የመጀመሪያ ቁጥር ሰባት ኤክስ ነው ሰባት ኤክስ ማለት ሰባት ሲባዛ የኤክስ ዋጋ ስንት ነው ያገኘ ነው አምስት ስንት ይሰጠናል ሰላሳ አምስት ይሆናል ማለት ነው ሁለተኛው ቁጥር ደግሞ ቢ የተባለው ወይም ሶስት ኤክስ የተባለው ቁጥር ስንት ነው የሚሰጠን ሶስት ሲባዛ የኤክስ ዋጋ አምስት ነው ስለዚህ አስራ አምስት ይሆናል ማለት ነው ሶ ሁለቱ ቁጥሮች ስንት ናቸው ሰላሳ አምስት ና የመጀመሪያው ቁጥር ሰላሳ አምስት ይሆናል ማለት አሁን እንደዚህ በሰባት ሬሾ ሶስት የሁለቱ ቁጥሮች ሬሾ ሰባት ሬሾ ነው አደለም ስለዚህ በቅደም ተከተል ስናስቀምስ ሰላሳ አምስት ሬሾ አስራ አምስት ሲሆን ነው ማለት ነው ይህንን ቁጥር የሰጠን ስለዚህ ሁለቱ ቁጥሮች ሰላሳ አምስት እና አስራ አምስት ናቸው ተደምረውም ስንት ይሰጣሉ ድምራቸው ሀምሳ ይሆናል ማለት ነው ሶስተኛ ጥያቄ ላይ ያው ብዙ ምሳሌዎችን ስናይ በጣም ግልጽ እየሆነላችሁ ይሄዳል ሶስተኛ ላይ ምንድን ነው የሚለው ቱ ነምበርስ ሀብ ዘሬሾ አስራ ሶስት ሬሾ አስር ሁለቱ ቁጥሮች ሬሽቸው ስንት ነው ሁለት ቁጥሮች አሁን አናቃቸውም ቁጥሮችን ግን ሬሽቸው ሲምፕልፋይድ በሆነ ፎርም አደር ሬሽ የሚቀመጠው የመጨረሻው ሲምፕልፋይድ በሆነ ፎርም ሲቀመጡ እነዛ ቁጥሮች አስረሶስት ሬሽ አስርን ይሰጡናል ዲፍሬንስ ዲፍሬንሳቸው እነዛ ሁለት ቁጥሮች ሲቀናነሱ ማለት ነው አንዱን ከሌላ ስንቀንስ ሰማኒ አረት ይሰጡናል እሺ ሁለቱ ቁጥሮች አናቃቸውም ኤ እና ቢ ብንል ስለዚህ ኤ ሬሾ ቢ ስንል ስንት ይሰጡናል ሶስት ሬሾ 10 ይሰጡናል ማለት ነው ዲፍሬንሳቸው ኤ ማይነስ ቢ ሲሆን ማለት ነው ሲቀናነሱ ስንት ነው የሚሰጡን 8 ዘን ፋይንድ ላርጀር ነበር ስለዚህ ትልቁን ነበር ማለት ከነዛ ከሁለቱ ቁጥሮች ከሁለቱ ቁጥሮች ትልቁን ቁጥር አገኙ ነው የተባል ነው ስለዚህ ያው ሁለቱንም ቁጥር እናገኝና ዘን የተጠየቅ ነው ትልቁ ቁጥር ስለሆነ ትልቁን እናስቀምጣለን ማለት ነው ስለዚህ ምንድን ነው የሚሆነው አሁን እዚህ ጋር ዲፍሬንስ ነው የተጠየቅ ነው ሁለቱ ቁጥሮች ሲቀናነሱ ሰማኒ አራትን ይሰጣሉ ማለት ነው ስለዚህ ኤ ማለት ኤ ማለት ሲምፕሊፋይድ ሲሆን ሲቀለል አስራ ሶስትን አደለ የሚሰጠው ስለዚህ ኤን ለማግኘት ምንድ ነው የምናደርገው አስራ ሶስትን ከሆነ ቁጥር ጋር ማብዛት ለምሳሌ ከስንት ጋር ከሲ ጋር ብናበዛ ሲ ማለት የሆነ ቁጥር ነው ከሲ ጋር እናበዛለን ከዛ ሲቀነስ ምክንያቱም እዚህ ጋር ኤ ማይነስ ቢ ስለተባለ ማለት ነው ሲቀነስ ቢ ደግሞ ቢ ማለት ያው ሁለተኛ ቁጥር ስለሆነ ሬሾ ላይ አስር ማለት ነው ስለዚህ አስርን ከሆነ ቁጥር ጋር ስናበዛ ነው ቢን የሚሰጠን አስርን ከሆነ ቁጥር ጋር ስናበዛ ልክ እዚህ ጋር እንደሰራ ነው ማለት ነው እዚህ ጋር አሁን ሰባት ሬሾ ሶስት ማለት ያገኘናቸው ቁጥሮች ሰላሳ አምስት እና 35 እና አምስት ነው አይደለም እና ሬሽዋቸው ሰባት ነው የሆነው ስለዚህ አምስት ማለት ምንድነው ሰባትን ከሆነ ቁጥር ጋር ስናበዛ ነው 35 ን እየሰጠን አይደለ ዛት ሚንስ ከአምስት ጋር ስናበዛ ማለት ነው x ያልነው ቁጥር አምስት ሆነ እንደገና እዚህ ጋር ማለት ሶስትን የሁለተኛውን ቁጥር ሶስትን ከሆነ ቁጥር ጋር ስናበዛዛት ሚንዝ ሰባትን ካበዛንበት ቁጥር ጋር ከአምስት ጋር ስናበዛ ነው ይሄንን ያገኘ ነው ማለት ነው ልክ ኤክስ እንዳል ነው ልክ እዚህ ጋርም ምንድን ነው ቢ ማለት ምንድን ነው የሚሆነው አስርን ከሆነ ቁጥር ጋር ስናበዛ ነው ቢን የሚሰጠን ማለት ነው ስለዚህ አስር ሲባዛ እዚህ ጋር በሲ ያበዛ ነው ይሄኛውንም በሲ እናበዛለን ማለት ነው እኩል ይሆናል ሰማኒያ አራት አሁን አስራ ሲ ማለት ኤ ማለት ነው አስራ ሶስት ከሆነ ጋር ሲባዛ ኤ ነው የሚሰጠን አስር ከሆነ ቁጥር ጋር ስናበዛው ቢ ነው የሚሰጠን የሁለቱ ዲፍሬንስ ደግሞ ሰማኒ 4 ይሆናል ማለት ነው አስራ ሶስት ሲ ሲቀነስ አስር ሲ ስንት ነው የሚሰጠን ሶስት ሲ እኩል ይሆናል ሰማኒያ አራት አሁን ሲ ለማግኘት ሁለቱንም በኩል በሶስት በሶስት ማካፈል ሲ ስንት ነው የሚሆነው ሰማኒ አረትን ለሶስት ስታካፍሉ ስምንት ሲካፈል ለሶስት ስንት ጊዜ ሁለት ጊዜ ሁለት ሲባዛ በሶስት ስድስት ነው ከስምንት ላይ ስድስት ሲቀንሱ ሁለት እና ሁለትን ለሶስት ማካፈል ስለማይቻል ሀያ አራት ሀያ አራት ሲካፈል ለሶ ስንት ነው ሀያ አራትን ለሶስት ስታካፍሉ ስምንት ይሆናል ማለት ነው አሁን የሲ ዋጋ ሀያ ስምንት ሆነ የሲ ዋጋ ሀያ ስምንት ሆነ ሁለቱን ቁጥሮች ለማግኘት ምንድን ነው የምታደረጉት እዚህ ጋር አስራ ሶስት ሲ ብለን ነበር አደለም? አስራ ሶስት ሲ ማለት አስራ ሶስት ሲባዛ የሲ ዋጋ ሀይ ስምንት ነው ከ28 ጋር ማብዛት ሁለተኛውን ቁጥር ለማግኘት ደግሞ 10 ሲ ይሄ ማለት 10ን ከ8 ጋር ማብዛት ከ28 ጋር ማብዛት ይሄኛው 280 ነው ማለት ነው ይሄኛውን ስታበዙ 64 ታገኛላችሁ ሁለቱ ቁጥሮች አሁን እነዚህ ናቸው 364 እና 280 የተጠየቅ ነው ዘላርደር ነበር ነው አይደለ ትልቁን ቁጥር ነው ስለዚህ ትልቁ ቁጥር ከነዚህ ሁለቱ 364 ነው ማለት ነው 364 ይሆናል እና በዚህ መንገድ ነው ማለት ነው የሚሰራው እሺ አራተኛ ላይ ኤባ ኮንቴንስ ሬዲንት ዋይት ቦልስ የሆነ ባግ ወይም ቦርሳ ውስጥ ቀይና ነጭ ኳሶች አሉ ዘሬሾ ዘሬድ ቱ ዋይት ሬሾ የቀዩ የቀዩ የኳስ ቁጥር ለዋይት ሬሾ ሲሰራ ስንት ነው የሚሆነው ስንት ይሰጠናል ሶስት ሬሾ አራት ማለት ነው ጠቅላላ የኳሶቹን የቀይ ኳሶችን ቁጥር ለነጭ ኳሶች ቁጥር ሬሾ ስንሰራ ማለት ነው ሶስት ሬሾ አራት ይሰጠናል ኢፍ ዘ ባግ ኮንቴንስ ሲክስ ዋይት ቦል ከዛ ከነዚህ ውስጥ የባጉ ወይም ቦርሳው የነጭ ኳሶቹ ብዛት የነጭ ኳሶቹ ብዛት ስንት ቢሆን ሰላሳ ስድስት ቢሆን ዘን ፋይንድ ዘነንበሮ ሬድ ቦል የቀይ ኳሶቹን ቁጥር አግኙ ይላል አሁን ሬድ ቱ ይት ወይም ደግሞ የቀይ ኳሶችን ቁጥር ለዋይት ሬሽ ስትሰሩ ሶስት አራተኛ መጣ ከዛ የዋይቱ ወይም ደግሞ የነጭ ኳሶቹ ቁጥር ሰላስ ስድስት ነው ሰላ ስድስት የሬዱ ስንት ይሆናል የሚል ጥያቄ ነው ማለት ነው ያለው ስለዚህ ሁሌ ምንድነው የሚሆነው ሁሌ እዚህ ጋር በሬሾ የተሰጣችውን ቁጥር ከሆነ ቁጥር ጋር ስታበዙ ነው እዚህ ወደ ነበረው ቁጥር የሚያመጣችሁ ወይም መጀመሪያ ላይ የነበረውን ቁጥር የሚሰጣችሁ እዚህ ሬሾ ላይ ያለውን ቁጥር በሆነ ቁጥር ስታበዙ ነው ማለት ነው ያንን ቁጥር ኤክስ ብላችሁ መያዝ ትችላላችሁ ኤክስ ብላችሁ መስራት ትችላላችሁ ስለዚህ እዚህ ጋር አሁን የሬዱ ሬሾ አልታወቀም የሬዱ ቁጥር አልታወቀም ሬድ ሬሾ ዋይት ሲሆን የዋይቱ ደግሞ ሰላስ ስድስት ሆነ ማለት ነው ሬድ ሬሽ ሰላስ ስድስት ሲሆን ሶስት ሬሽ አራት ይሰጣል ማለት ነው ያ ማለት ሰላስ ስድስትን ያገኘ ነው ሰላ ስድስት ሁለተኛው ቁጥር ነው ያለ ሬሽ ላይም ሁለተኛ ቁጥር አራት ነው ስለዚህ አራትን ከሆነ ቁጥር ጋር ስናበዛ ነው ሰላስ ስድስትን የሚሰጥን ስለዚህ ያንን ቁጥር ኤክስ ብንል እዚ ጋር በአራት ያበዛውበት ምክንያት ለምንድን ነው እዚ ጋር ሰላስ ስድስት ሁለተኛው ሬሽ ላይ ሁለተኛው ቁጥር ነው እዚህ ጋር ሬሾ ላይም ደግሞ ሁለተኛው ቁጥር አራት ነው ስለዚህ አራት እንትን የሚያደርገው ከዚህ ከሰላ ስድስት ጋር ከሁለተኛው ቁጥር ጋር ነው የሚሄደው የመጀመሪያውን ቁጥር በሬሾ ላይ የመጀመሪያውን ቁጥር ከመጀመሪያው ቁጥር ጋር ነው የሚሄደው ማለት አሁን ሶስት የሬድ የሬዱ ቁጥር ሲምፕልፋይድ ሲሆን ነው ሶስትን የሚሰጠው ስለዚህ አራት ከሆነ ቁጥር ጋር ሲባዛ ነው አራት ኤክስ ሲሆን ነው ማለት ነው ሰላ ስድስትን የሚሰጠን ስለዚህ ኤክስ ማለት ሁለቱንም በኩል በአራት በአራት ስታካፍሉ ኤክስ ስንት ታገኛላችሁ ዘጠኝ ታገኛላችሁ ስለዚህ አራትን በዘጠኝ ስታበዙ ነው ይ ሰላስ ስድስትን ያገኛችሁት ማለት ነው እንደዛ ከሆነ አራትን ሰላስ ስድስትን ለማግኘት አራትን ያበዛችሁትን ቁጥር ታትሚንስ በዘጠኝ አደለ ያበዛችሁት አራትን ያበዛው ቁጥር ሶስትንም ያበዘዋል ማለት ነው አራትን ያበዛው ቁጥር ሶስትንም ያበዘዋል ሬድን እንዲሰጠን ማለት ነው ስለዚህ የሬድ ሬድ ማለት ስንት ነው የሚሆነው ሶስት ኤክስ ማለት ነው ምክንያቱም ዋይት ዋይት ምን ብለናል አራት ኤክስ ብለን ብለን አይደል የሰራ ነው ይት ማለት የዋይት ቁጥር ደግሞ ስንት ነው 36 ስድስት እኩል ይሆናል አራት ኤክስ ብለን ነው ይሰራ ነው ሬድ ማለት ደግሞ ሶስት ኤክስ ነው የሚሆነው አራትን ያባዛ ቁጥር ነው እንደገና ሶስትንም የሚያበዛው ስለዚህ ሶስት ኤክስ አግኝተናል እዚህ ጋር አይደለ ዘጠኝ ማለት ነው ስለዚህ ሶስት ሲባዛ ዘጠኝ ስንት ይሆናል ማለት ነው ሰባት ይሄ ማለት የሬድ የቀዩቹ የቀይ ኳሶቹ ቁጥር ሀያ ሰባት እናገኛለን ማለት ነው ሀያ ሰባት ይሆናል ወይም ደግሞ ሌላ አሰራር አለው አንደኛ በዚህ መንገድ መሄድ ትችላላችሁ ሁለተኛው አሰራር እንደዚህ አይነት ቁጥር ሲሰጣችሁ እንደዚህ ሲሰጣችሁ እንዴ ነው የሚሆነው አሁን እዚህ ጋር ሬድ ቱ ሬድ ቱ ዋይት ሬሽ አደለ ሶስት አራተኛ ነው የሰጠው ሁለቱም እኩል ናቸው ዛት ሚንስ በክፍል ፋይ ስናስቀምጥ ሬድ ሬሾ ደብሊው እኩል ይሆናል ሶስት አራተኛ ማለት ነው ሲቃለል ነው ያው ሬድ የሬዱ ቁጥር እና የዋይቱ ቁጥር የኳሶቹ ቁጥር ሲቃለል ነው ሶስት አራተኛ የሚሰጠው ሁለቱም እኩል የሆኑ ክፍል ፋዮች ናቸው ስለዚህ የሬዱን ቁጥር አናቅም ሬድ ኦቨር የዋይት ኳሶቹ ቁጥር ደግሞ ሰላት ስድስት ተሰጥቶናል ሰላት ስድስት እኩል ይሆናል ሶስት አራተኛ ማለት ነው ከዛ ይህንን ሬዱን ለማግኘት ምንድ ነው የምታደረጉት ክሪስ ክሮስ አድርጉት አርን ከአራት ጋር አብዙት ሶስትን ከሰላሳ ስድስት ጋር ስለዚህ አራት ሲባዛ አር ይሆናል ማለት ነው አራት ሲባዛ አር እኩል ይሆናል ሰላስ ስድስት ሲባዛ በሶስት ከዛ ሬድን ለማግኘት ወይም አርን ለማግኘት ሁለቱንም በኩል በአራት በአራት ማካፈል ስንት ይሆናል ሬድ እኩል ይሆናል ይሄንን ስሰሩ ምን ማድረግ ትችላላችሁ እዚሁ ማቀለል ትችላላችሁ ማለት አሁን እዚህ ጋር ሰላ ስድስት ና አራትም ማካፈል ይቻላል አደለ አራት በአራት አንድ ነው ሰላ ስድስት በአራት ስንት ነው ዘጠኝ ማለት ነው ዘጠኝ ከዛ ዘጠኝ ሲባዛ በሶስት ሀያ ሰባት ስለዚህ ቀይ ኳሶች ስንት ናቸው ማለት ነው ሀያ ሰባት በዚህ መልክ ማግኘት ትችላላቸሁ እንደዚህ ሁለቱንም እኩል ክፍል ፋ ታደርጉና ያው የአንዱን የጎደለውን እንትን ማግኘት ትችላላቸሁ ሁለተኛ ደግሞ ልክ እዚህ ጋር ባየነው መሰረት እዚህ ጋር በተሰጣችሁ መሰረት መስራት ማግኘት ትችላላችሁ ማለት ነው ተመሳሳይ ነው አሰራሩ ምንም አዲስ ነገር የለውም እሺ አምስተኛ ላይ ያለውን ስናይ ዘ ሬሽዮ ኦፍ ዘ ሜጀር ኦፍ አንግል ኦፍ ትሪያንግል ኢዝ 1 ፋይንድ ዘ ሜጀር ኦፍ ኢች አንግል ማለት የሆነ ትሪያንግል የሆነ ትሪያንግል አለ ያው የትሪያንግል ውስጣዊ ድምሩ ስንት ነው ውስጣዊ የአንግሎቹ ድምር መቶ ሰማኒያ ነው የሚሰጠው አደለም ማለት አንግሎቹ ሲባል እዚህ ጋር ይሄኛው አንግል እዚህ ጋር ያለው አንግል እዚህ ጋር ያለው አንግል ሶስት አንግሎች ናቸው ያሉት የእነዚህ የሶስቱም ድምር ለምሳሌ ኤ ቢ ሲ ብንል የእነዚህ አንግሎች ድምር ኤ ፕላስ ቢ ፕላስ ሲ ሲሆን ስንት ነው የሚሰጣችሁ ሁሌ መቶ ሰማኒያ ዲግሪ ነው ማለት ነው የምታገኙት መቶ ሰማኒያ ዲግሪ ነው የሚሰጣችሁ እና አሁን እዚህ ጋር እነዚህ አንግሎች አልተሰጡንም የተጠየቅ ነው እነዚህን አንግሎች ነው ማለት ነው ነገር ግን ሬሾቸው ተሰጥቶናል ሬሾቸው የነዚህ የሶስቱ አንግሎች ሬሾ ማለት በቁጥር ሲሆኑ አሁን ኤ ሬሾ ቢ ሬሾ ሲ ሬሾ ስታደረጉ ይሄ ሬሾ ሲቃለል ስንት ነው የሚሰጠን በቁጥር አንድ ሬሾ ሁለት ሬሾ ሶስት ይሆናል ማለት ነው ያ ማለት ሲምፕልፋይድ ሲሆን ሲምፕልፋይድ ሲሆን ኤ አሁን ሲምፕልፋይር ሲሆን አንድ ነው ማለት ነው የሚሰጣችሁ ቢ ሲምፕሊፋይድ ሲሆን ሁሉንም ያው በአንድ ቁጥር ነው ሲምፕሊፋይ የሚሆነው የሚቃለለው ኮመን በሆነ አካፋይ ነው አደለም ስለዚህ ሁሉንም ስናካፍል የኤ ፓርት የኤ ቁጥር አንድ ይሆናል የቢ ቁጥር ሁለት ይሆናል የሲ ቁጥር ሶስት ይሆናል ማለት ነው ስለዚህ አሁን ኤን ቢን ሲን እንድናገኝ ጠየቅ ነው ቅድም ባየነው መሰረት እዚህ ጋር ያለውን ሬሽዮ ከሆነ ቁጥር ጋር ስናበዛ አደለ እዚህ ጋር ያሉትን መልሰን የምናገኘው አሁን ኤን ለማግኘት አንድን ከሆነ ቁጥር ጋር ስናበዛ ነው ሁለትንም በሆነ ቁጥር ስናበዛ ነው ቢን የምናገኘው ሶስትንም እዚህ ጋር በሆነ ቁጥር ስናበዛ ነው ሲን የምናገኘው ማለት ነው ያንን ቁጥር ኤክስ ቢሆን ይሄ ኤክስ እነዚህን ሶስቱንም ቁጥሮች ያበዛል ማለት ነው ስለዚህ የመጀመሪያው አንድ ሲባዛ ኤክስ ኤክስ ይሆናል ሁለተኛው የቢን ለማግኘት ሁለትን ከኤክስ ጋር ማብዛት ነው ሁለት ኤክስ ይሆናል ሶስተኛው ሲን ለማግኘት ሶስትን ከኤክስ ጋር ማብዛት ነው ሶስት ኤክስ ይሆናል ማለት ነው ስለዚህ እዚህ ጋር ኤ ሲደመር ቢ ሲደመር ሲ ስንት ነው ያልነው ውስጣዊ አንግላቸው መቶ ሰማኒያ ዲግሪ ነው ያልነው አደለ ስለዚህ ኤ ማለት ማን ነው ኤክስ ዛት አንድን ከኤክስ ጋር ያበዛ ነው ቁጥር ማለት ነው ኤክስ ሲደመር ቢ ማለት ደግሞ ሁለትን ከሆነ ቁጥር ጋር ስናበዛ ያገኘ ነው ቁጥር ነው አደለ ያ ማለት ሁለት ኤክስ ይሆናል ማለት ነው ሲደመር ሲ ማለት ደግሞ ሶስትን እዚህ ጋር ሬሾ ሶስትን ከሆነ ቁጥር ጋር ስናበዛ የምናገኘው ቁጥር ነው ሶስት ኤክስ እኩል ይሆናል መቶ ሰማኒያ ዲግሪ ማለት ነው እና እነዚህን ደምሩ ኤክስ ሲደምር ሁለት ኤክስ ሲደምር ሶስት ኤክስ ሲሆን ስድስት ኤክስ እናገኛለን እኩል ይሆናል መቶ ሰማኒያ ዲግሪ ይሆናል ማለት ነው ከዛ ሁለቱንም በኩል በስድስት በስድስት አካፍሉ ከዛ ኤክስ ስንት ይሆናል ማለት ነው ኤክስ ሰላሳ ይሆናል ማለት ነው ኤክስ 30 እናገኛለን ስለዚህ ኤክስን 30 ካገኛችሁ በኋላ እዚህ ጋር ኤክስ ቱ ኤክስ ስሪ ኤክስ ብለን ያገኘነውን ቁጥር መፈለግ ምክንያቱም ኤክስ ማለት ማን ነው ኤ ያልነው ነው ነው አደለ ኤ ነው ኤክስ ያልነው ምክንያቱም ኤክስ አንድ ሲባዛ ኤክስ የኤ አንድ ሲባዛ ኤክስ ሲሆን ነው ማለት ነው ኤን የሰጠን ስለዚህ ኤክስ ስንት ነው 30 ዲግሪ ሆነ ማለት ነው ቢ ማለት ደግሞ ቱ ኤክስ አደለ ቢ ማለት ቱ ኤክስ ነው ያ ማለት ሁለት ሲባዛ ሰላሳ ስታረጉ x ዋጋ ሰላሳ ስለሆነ 2 ሲባዛ ሰላሳ 60 ዲግሪ ይሆናል ማለት ነው ማለት ደግሞ እዚህ ጋር ስንል ስንት ነው የሚሆነው ሲ ማለት ስሪ x አይደለ እዚህ ጋር ሲ ማለት ስሪ ኤክስ ማለት ነው ሶስትን ከሆነ ቁጥር ጋር ስናበዛ ነው ያ ማለት ስሪ ኤክስ ብለን ነው ነው 3 ኤክስ ደግሞ ስንት ነው ሶስት ሲባዛ በስልሳ ይሆናል ሶስት ሲባዛ በስልሳ ስንት ነው የምናገኘው ሶስት ሲባዛ በስልሳ መቶ ይቅርታ ሶስት ሲባዛ ስልሳ ሲሆን ሶስት ሲባዛ ሰላሳ ማለት ነው ያው የኤክስ ዋጋ ሰላሳ ስለሆነ ማለት ነው ሶስት ሲባዛ በሰላሳ ስንት ነው የምናገኘው ዘጠና እናገኛለን ሶስትን በሰላሳ ስታበዙ ዘጠና እናገኛለን ማለት ነው አያቸው አሁን ሶስቱን አንግሎች አገኘን ሶስቱን የመጀመሪያው የኤ ሰላሳ ቀጣዩ ስልሳ ከዛ ሶስተኛው ዘጠና ይሆናል ማለት ነው ስለዚህ ሶስቱ ቁጥሮች እነማን ናቸው ሰላሳ ስልሳ ዘጠና አያቸው የነዚህ ሬሾ ሲሰራ ነው ተመልሶ ወደ መጀመሪያ ሬሾ የሚወስደው ሰላሳ ሬሾ ስልሳ ሬሾ ዘጠና እነዚህ ሬሾ ሲሰሩ ሬሾቸውን ሲምፕልፋይ ስታደረጉ ስንት ታገኛላችሁ እዚህ ጋር መጀመሪያ ወደ ተሰጣችሁ ወደዚህ ይህን ቁጥር ነው የምታገኙት አንድ ሬሾ ሁለት ሬሾ ሶስት ማለት ነው ስለዚህ ምንድን ነው ማለት ነው እነዚህን ቁጥሮች ለማግኘት ሰላሳ ማለት አንድን ከስንት ጋር በማብዛት ነው ያገኘ ነው ከሰላሳ ጋር እዚህ ጋር ለጻፍ ለምሳሌ አንድ ማለት ሰላሳ ሬሾ ስልሳ ሬሾ ዘጠና አደለም ስለዚህ እዚህ ጋር አንድን ከሰላሳ ጋር በማብዛት ነው ያገኘ ነው እንደገና ሁለት ስልሳ ማለት ሁለትም ይሄኛውንም ከሰላሳ ጋር በማብዛት ነው ስልሳን ያገኘ ነው እንደገና ይሄኛው ዘጠናን ለማግኘት ሶስትም ከሰላሳ ጋር በማብዛት ነው ማለት ነው ኤክስ ብለን የሰራ ናቸው ቁጥር ስለዚህ በዚህ መሰረት ስንሰራ ነው ማለት ነው የምንፈልገውን ቁጥር ማግኘት የምንችለው እሺ ስድስተኛ ላይ ስድስተኛ ላይ ያው ተመሳሳይ ነገር ነው ያለው ኢፍ ኤ አር ዘነንበር ሰድሳት ኤ ሬሾ ቢ ሬሾ ሲ ስሪ ሬሽ ፎ ሬሽ ፋ ኤንድ ቢስ ትኒ ዘንፋን ኤ ፕስ ሲ ይላል ምንድ ነው አንዴ ሀሳቡን ከተረዳችው በየትኛውም ይነት በየትኛው አይነት መልክ ብትጠየቁ መስራት ትችላላችሁ? አንዴ ሀሳቡን መረዳት ነው ማለት ነው የሚጠበቅባችሁ እዚህ ጋር ምንድነው የሚለው ሶስት ቁጥሮች አሉ ኤ ኤቢሲ የተባሉ ማለት ነው እና ሬሽቸውም የነዚህ ቁጥሮች ሬሽቸውም ይህንን ላጥፈውና እዚጋ ለስራ? ሶስት ቁጥሮች አሉ ኤ ሬሾ ቢ ሬሾ ሲ ወይም ኤ ቢ እና ሲ የተባሉ ሶስት ቁጥሮች አሉ የእነዚህ ቁጥሮች ሬሾቸው ስንት ነው ሬሾቸው ሶስት ሬሾ ሶስት ሬሾ አራት ሬሾ አምስት ይሰጣሉ ማለት ነው እነዚህ ቁጥሮች ሲምፕልፋይ ስታደርጓቸው ሶስት ሬሾ አራት ሬሾ አምስት ታገኛላችሁ እና ከነዚህ ውስጥ ከነዚህ ከሶስቱ ቁጥሮች ወይም ከነዚህ ከሶስቱ ቁጥሮች ቢ ሀያ ነው ማለት ነው እዚህ መሀል ላይ ያለው ቁጥር ቢ ሀያ ነው ከነዚህ ከሶስቱ ቁጥሮች አንዱ ቁጥር ተሰጥቶናል ማለት ነው ሀያ ተሰጥቶናል ከዛ ሌላኛው ደግሞ ሬሾቸው ተሰጥቶናል እና የተጠየቅነው ነው ምንድን ነው ኤ ፕላስ ቢ ፕላስ ሲን እንድናገኝ ነው ያ ማለት ያው መጀመሪያ ኤን ማግኘት አለባችሁ እና ሲን ማግኘት አለባችሁ ቢ ተሰጥቶናል ሶስቱንም ቁጥር ስደምሮ የምታገኙትን ውጤት ነው የተጠየቃችሁት ማለት ነው እና ጋር እና እዚህ ጋ የተጠየቃችሁትን ነገር በደንብ እንትን ማለት አለባችሁ ማለት አሁን ፈተና ላይ ስትጠየቁ የኤን ዋጋ የቢን የሲን ዋጋ አግኝታችሁ ድምሩን እዚ ጋር የተጠየቃችሁትን ነገር ካልጻፋችሁ ሊቀነስባችሁ ይችላል ወይም ደግሞ ይበምንም ላይሰጣችሁ ይችላል ስለዚህ ሁሌ ጥያቄውን በደንብ ማንበብ ነው ማለት ነው ያለባችሁ እዚህ ጋር አሁን የተጠየቃችሁት የኤ ዋጋ አይደለም የሲም ዋጋ አይደለም ምንድን ነው የኤ ፕላስ የቢ ፕላስ ሲ ነው ማለት ነው ስለዚህ መጀመሪያ ላይ የኤን ዋጋ ታገኛላችሁ የቢ ያው ተሰጥቶናል የሲን ካገኛችሁ በኋላ ሶስቱንም በመደመር የምታገኙት መልስ ነው ማለት ነው ትክክል የሚሆነው ወይም የሚፈለገው ያ መልስ ነው ስለዚህ ያንን መልስ ለማግኘት ኤና ሲን ማግኘት ይጠበቅብናል ማለት ነው ስለዚህ ይሄኛውንም ቅድም ስንሰራ በነበርንበት አሰራር ነው ማለት ለሁለት ቁጥሮች ቢሆንም ለሶስት ቁጥሮች ቢሆንም አሰራሩ ተመሳሳይ ነው ምንም ልዩነት የለውም ማለት ነው እና ምንድነው የምታደረጉት እዚ ጋ ምንድነው የሚሆነው አሁን ምንድነው ያል ነው እዚ ጋ ኤ ሬሾ ቢ ሬሾ ሲ ነው አደለ የእነዚህ ሬሾቸው ሲምፕልፋይ ሲሆን ሶስት አራት አምስት ነው የሰጠው ስለዚህ ኤ ሲምፕልፋይ ሲሆን ያው የመጀመሪያው ሬሾ ሶስትን ነው የሚሰጠው ቢ ሲምፕልፋይ ሲሆን አራትን ነው የሚሰጠው ሲ ሲምፕልፋይ ሲሆን ደግሞ ሲምፕልፋይ ሲሆን እዚህ ጋር የመጨረሻውን አምስት ነው ማለት ነው የሚሰጠው ስለዚህ ኤ ማለት ምንድን ነው ኤ ማለት ሶስት ከሆነ ቁጥር ጋር ሲባዛ የሚሰጠን ቁጥር ነው ብለናል ስለዚህ ሶስት ሲባዛ ምን ማለት እንችላለን ኤክስ ማለት እንችላለን ወይም የፈለግ ነው ቁጥር ለምሳሌ ዲ ብለን እንጻፍ ሶስት ሲባዛ ዲ ሶስት ከሆነ ቁጥር ጋር ሲባዛ የሚሰጠን ቁጥር ነው ኤ ማለት ቢ ማለት ማለት ራሱ አራት ከሆነ ቁጥር ጋር ሲባዛ የሚሰጠን ቁጥር ነው ያ ቁጥር ያው ሁሉንም ሁሉም ሬሾ የሚባዛው በተመሳሳይ ቁጥር ነው እነዚህ ሶስቱም ቁጥሮች በተመሳሳይ ቁጥር ሲባዙ ነው እዚህ ጋር ኤን ቢን ሲን የሚሰጡት ስለዚህ ቢ አራትን ከሆነ ቁጥር ጋር ዛት ሚንስ ከዲ ጋር ስናበዛው ነው የምናገኘው ሲ ሶስተኛውን ቁጥር አምስትን ከሆነ ቁጥር ጋር ስናበዛ ነው የምናገኘው ዛት አምስት ዲ ማለት እንችላለን ማለት ነው እና ከዚህ ውስጥ የቢ ዋጋ ተሰጥቶናል አደለ የቢ ዋጋ ተሰጥቶናል ቢ ማለት ቢ እኩል ይሆናል አራት ዲ ቢ ስንት ነው ሀያ ተሰጥቶናል ሀያ እኩል ይሆናል አራት ዲ ይሆናል ማለት ነው ከዛ ሁለቱንም በኩል በአራት በአራት እናካፈላለን እና አራት ሲካፈል ዲን ለማግኘት ነው እዚህ ጋ አሁን እነዚህን ሶስቱንም ቁጥር ያባዛውን የዲን ዋጋ ለማግኘት ነው ስለዚህ ሁለቱንም በኩል በአራት በአራት ስናካፈል ዲ ብቻ ይቀራል አደለ ዲ እኩል ይሆናል ሀያን ለአራት ስናካፈል አምስት ይሆናል ማለት ነው የዲ ዋጋ አምስት አገኘን ዲን አምስት ካገኘን አሁን እዚ ጋ ኤ ማግኘት አይከብደንም ሲንም ማግኘት አይከብደንም ኤን ለማግኘት ምንድን ነው የምታደረጉት ኤ ማለት ሶስት ሲባዛ ዲ ነው ዲን አግኝተናል ስለዚህ ሶስትን ከአምስት ጋር ማብዛት ሶስት ሲባዛ በአምስት የዲህ ዋጋ አምስት ስለሆነ ነው ስንት ይሆናል አስራ አምስት እናገኛለን ማለት ነው አስራ አምስት ይሆናል ያው ቢ ማለት ስለተሰጠን ቢ ማለት ያው ሀያ ነው የሚሆነው ሲ ማለት ደግሞ አምስትን ከስንት ጋር ስታበዙ የዲ ዋጋ አምስት ራሱ ነው አደለ በአምስት ስታበዙ ነው የምታገኙት በአምስት ይባዛል ማለት ነው ስንት ነው የሚሆነው አምስት ሲባዛ በአምስት ሀያ አምስት ይሆናል አሁን የኤን ዋጋ አግኝተናል የቢ ዋጋ አለን የሲ ዋጋ አለን የተጠየቅ ነው ምንድን ነው የተጠየቅ ነው ሶስቱንም ቁጥር እንድንደምር ነው ኤ ፕላስ የተጠየቅ ነው ኤ ፕላስ ቢ ፕላስ ሲ ነው ማለት ነው ስለዚህ ኤ ስንት ነው አስራ አምስት አስራ አምስት ሲደመር ቢ ስንት ነው ሀያ ሲደመር ሲ ስንት ነው ሀያ አምስት ማለት ነው ስንት ይሆናል ይሄ አስራ አምስት ሲደመር ሀያ እሺ አምስት ሲደመር ዜሮ አምስት አምስት ሲደመር አምስት አስር ዜሮ ጽፈን አንድ አለን አንድ ሲደመር ሁለት ሶስት ሶስት ሲደመር ሁለት አምስት አንዱን ስንደምርበት ስልሳ ይሆናል ስለዚህ የእነዚህ የሶስቱ ቁጥሮች ድምር የኤ የቢ የሲ ድምር ስንት ይሆናል ማለት ነው ስልሳ እናገኛለን መጽፋችሁ ላይም እንደዚህ ነው ማለት ነው የተሰራ ስለዚህ ምንም የሚከብድ ነገር የለውም አንድ የአሰራሩን ከተረዳን መስራት እንችላለን ማለት ነው እሺ የዛሬውን ቪዲዮ ጨርሰናል ኤክሰርሳይዝ ላይ ያሉ ጥያቄዎችን በሌላ ቪዲዮ ሰራላችኋለሁኝ እና ያልገባችሁ ነገር ካለ ኮመንት ላይ መጻፍ ትችላላችሁ